በአፍሪካ የሀገር ውስጥ የርስ በርስ የንግድ ልውውጥ ሲታሰብ አህጉሪቱ እርስ በርስ የማትተዋወቅ ያደርጋታል። በኤሽያ ቀጠና አህጉራዊ ንግዱ 60 በመቶ ገደማ ሲሆን በአፍሪካ ግን 12 በመቶ ብቻ ነው። አጠቃላይ አህጉራዊ ምርቱ 3.4 ትሪሊዮን ዶላር በተሻገረው ቀጠና የርስ በርስ ግንኙነቱ 30 ሚሊዮን ህዝብን ከድህነት ቢያወጣም ካለው አቅም አንጻር ግን ውስም መሆኑን ያሳብቅበታል። በአፍሪካ በአራቱም ቀጠና እየተሰሩ ያሉ ቀጠናዊ ስራዎች ደግሞ የአህጉሪቱን ድህነት በዘላቂነት በመቅረፉ ረገድ ሚናቸው ትልቅ ነው። የኢትዮጵያ፣ የኬንያና የደቡብ ሱዳን የኢኮኖሚ ተሰሰር የዋጋ ስሌቱም እዚህ ውስጥ አለ። በሶስቱም ሀገሮች የሚኖረው የኢኮኖሚ ግንኙነትና የህዝቦች እንቅስቃሴ የተሻለ ይሆናል። አንዱ በሌላ ላይ በሌላው ሀገር ላይ መመርኮዝ ከጀመረ አንዱ ሌላው እንደሚያስፈልገው ካወቀ ወደ ግጭትና ንትርክ የመግባት እድሉንም ይቀንሳል። በሶስቱ ሀገሮች መካከል የሚኖር ጠንካራ ግንኙነት ትሩፋቱ ለሌሎችም የአካባቢው ሀገሮች የሚተርፍ ነው። አሁን ለጊዜው ደቡብ ሱዳን፣ ኢትዮጵያ፣ ኬንያ እንበል እንጂ ነገ ከነገ ወዲያ ሶማሊያ እዚሁ ቀመሩ ስማትገባበት ምንም ምክንያት የለም። ሱዳን እዚህ ቀመሩ ስማትገባበት ምንም ምክንያት የለም። በዩጋንዳ በኩል የሰሜን ኮሪደር የሚባል አለ። እሱንም ከዚህ ጋር ማስተሳሰር ይቻላልና የላፕሴት ፕሮጀክት ለአፍሪካ ቀንድ ትስስር ትልቅ ትርጉም አለው። አሁን እዚህ በሚገኝበት አደባባይ ወደ ተለያዩ አከባቢዎች የሚወስድ መንገድ ነው። ከዚህ ከበስተጀርባይ በ10 ኪሎ ሜትር ርቀት ላይ የላሙ ወደብ ይገኛል። በዚህኛው አቅጣጫ ደግሞ የከተማዋን መቃኘት እንችላለን ማለት ነው። ከዚህ በተጨማሪ ደግሞ በዚህኛው አቅጣጫ ላይ በዋነኛነት የምናገኘው ጋሪሳን እናገኛለን። ከጋሪሳ ኢሲዮሌ፣ ከኢሲዮሌ ሞያሌ ድረስ የሚዘልቅ 636 ኪሎ ሜትር የሚሸፍን መንገድ ተዘርግቶለታል። መንገዱ ከ100 ኪሎ ሜትር ካልተሰራ ውጪ ሙሉ በሙሉ በሚባል ደረጃ መጠናቀቁን አይተናል። በዚህ ቦታ ወደብ መልማቱን ተከትሎ በከፍተኛ ደረጃ የመሬት ዋጋ መጨመሩን ነው የሰማ ነው። አሁን ላይ ምንም አይነት የትራፊክ እንቅስቃሴ እምብዛም አይታይም። ወደቡ ለምቶ በሚያልቅበት ጊዜ ግን ከፍተኛ የሆነ የኢኮኖሚ እንቅስቃሴ ይኖራል ተብሎ ይጠበቃል። ሶስቱንም ሀገራት በበለጠ ያገናኛቸዋል። Government of Kenya has really committed itself to make sure this project ይህ ፕሮጀክት እውን እንዲሆን የኬንያ መንግስት ቁርጠኛ ነው። እንደ ኬንያ መንግስት መሰረተ ልማቶቹ ተዘጋጅተዋል። ለንግድ ስራም ምቹ ተደርገዋል። የጸጥታ ሁኔታው ማስተማማኝ ነው። እኛ የኢትዮጵያ ባለሀብቶችን ለመቀበል ተዘጋጅተናል። ከዚህ ባለፈም ይህን የተመቻቸ መሰረተ ልማት እንዲጠቀሙን ጋብዛለን። የኢትዮጵያ መንግስት ከላሙ ወደብ አቅራቢያ 20 ሄክታር መሬት የደረቅ ወደብ ተሰጥቷል። ይህ ለኢትዮጵያ ብዙ ማለት እንደሆነ ነው የተነገረው። ይህ የምትመለከቱት ከኬንያ መንግስት ለኢትዮጵያ የተሰጠ ቦታ ነው። በዚህ ቦታ ላይ የኢትዮጵያን ባለሀብቶችና የኢትዮጵያ መንግስት እንዲያለማበት ከኬንያ መንግስት ተሰጥቷል። በዚህ ስፍራ ላይ የደረቅ ወደብ ግንባታ፣ ከዛ ባለፈ ደግሞ የተለያዩ ኢንዱስትሪዎችን መገንባት ይቻላል። ይህ ቦታ ከወደቡ የአምስት ኪሎ ሜትር ብቻ ርቀት አለው። የመንገድ መሰረተ ልማቱም ተገንብቶለታል። ምንም አይነት የትራፊክ መጨናነቅ የለም። የኢትዮጵያ መንግስትና የኢትዮጵያ ባለሀብቶች እዚህ ቦታ ላይ የሚያለሙ ከሆነ እጅግ በጣም የንግዶቻቸውንና ቢዝነስን በበለጠ ማሳለጥ ይችላሉ ተብሎ ይጠበቃል። ላፕሴት ፕሮጀክት ይፋ ሲሆን ለኢትዮጵያም የደረቅ ወደብ ቦታ ተሰጥቷል። ገና አልተሰራበትም። በመንግስት በኩል ትኩረት ቀጣይ የሚደረግበት ይሆናል። የኢትዮጵያ መርከቦች እዚህ ቢመጡ፣ የኢትዮጵያ ባለሀብቶች እቃዎቻቸውን በላሙ ወደብ ቢወስዱ ወደ መሐከል ሀገር እስከሚሄድ ድረስ የሚቆይበት የደረቅ ወደብ ተርሚናል ነው። ለኢትዮጵያ የተሰጠ መሬት አለ። የግል ባለሀብቶችም ኢትዮጵያም ከሌሎች የልማት አጋሮች ጋር በጋራ በተለይ በፖርት ልማት ላይ አብረው ሊሰሩ ከሚፈልጉ የሀገር ውስጥም የውጭ ሀገር ኢንቨስተሮችም ጋር በጋራ መስራት እንድንችል የሚረዳን ይሄ እንግዲህ በጣም ትልቅ እድል ነው። ጠቀሜታው የላሙን ወደብ መጠቀም በምንጀምርበት ጊዜ የኛ ካርጎች፣ የኛ ጭነቶች የሚያርፉበት ቦታ ያስፈልጋል። በተለያየ ምክንያት ፈጥነው የማይነሱ ጭነቶች ካሉ እንኳን በእኛ ቴሪቶሪ ውስጥ ቆይተው ከተጨማሪ ወጪ ለመዳን ይረዳናል። የዲመሬጅ ኮስቱን ይቀንስልናል ማለት ነው።